ህዝባዊ ወያኔ ሀርነት ትግራይ ህወሓት መሪዎች መቀሌ ውስጥ በሁለት ቡድን ተከፍለው ከሁለት ስፍራ አመራር እየሰጡ መቆየታቸው ተሰማ። ለህብረተሰቡም በተዋረድላሉ አመራሮች ጭምር እየተሰወረው ይህ ስፍራ በመከላከያ ሰራዊት ራዳር ቁጥጥር ውስጥ መግባቱን የመከላከያ ምንጮች ገልጸዋል። የህወሓት መሪዎች ያሉበት ቦታ መታወቁና በራዳር ቁጥጥር ስር መውደቁ በመቀሌ ከተማ ውስጥ የሰላማዊ ዜጎችን ሞት እንደሚቀንስም እኚሁ ምንጮች ገልጸዋል። ህወሓት ሽሬ ላይ ከፍተኛ የተባለው ጠንካራ ምሽጉ በኢትዮጵያ ጦር ኃይል እንደፈረሰበት የገለጹት የመከላከያ ምንጮች ከዚህ ሽንፈት በኋላ መንገዶችን መቆፋፈርና ድልድዮችን ማፍረስ የህወሓት ተግባር ሆኖ መገኘቱን አመልክተዋል። እግረኛው የኢትዮጵያ መከላከያ ሰራዊት ከሁሉም አቅጣጫ ወደ መቀሌ እየገሰገሰ መሆኑ በሚነገርበት በአሁኑ ወቅት የመከላከያ ስፔሻል ፎርስ ወደ ውጊያው ቀጠና መሰማራቱ ተገልጿል። በጨለማ ጭምር ኢላማ እየለዩ መምታት የሚችሉት ሰው አልባ አበራሪዎች ድሮኖች በዚሁም ዘመቻ ላይ በከፍተኛ ደረጃ እየተሳተፉ መሆኑን ታውቋል። በራዳር ቁጥጥር ስር የሚገኘው የህወሓት መሪዎች የመሸጉበት ቦታ በመቀሌ ከተማ ውስጥ እንደሚገኝም ተመልክቷል። መንግስት በህወሓት ቡድን አንጻር በተለያዩ ግንባሮች ድል የተቀዳጀ መሆኑን አስታወቀ። በቀናት ውስጥ መቀሌን ለመቆጣጠር በመገስገስ ላይ መሆኑን ተገልጿል። የህወሓት ልዩ ኃይል መንገድና ድልድዮችን ጨምሮ መሰረተ ልማቶች እያፈራረሰ በመሸሽ ላይ መሆኑን ተመልክቷል። የኢትዮጵያ መከላከያ ሚኒስቴር የኢንዶክትሪኔሽን መምሪያ ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢሳት እንደገለጹት ሰኞና ማክሰኞ በተደረጉ ውጊያዎች በምዕራብና በምስራቅ ግንባሮች ቁልፍ ከተሞችንና ወታደራዊ መሬቶችን በማስለቀቅ የጦሩ ግስጋሴ ቀጥሏል። የራያ ምድር ሙሉ በሙሉ ከህወሓት ነጻ መውጣቱን ያረጋገጡት ሜጀር ጀነራል መሐመድ ሽሬ ከተማን ጨምሮ በምዕራብ አቅጣጫ በርካታ ከተሞች በሰራዊቱ እጅ ገብተዋል። የኢትዮጵያ አየር ኃይል በሰኞ ድብደባው የህወሓትን ኃይል የሎጂስቲክ ነጥቦች፣ የመሳሪያ ማከማቻ ዲፖዎችና ግምጃ ቤቶች፣ የማዘዣ ጣቢያዎች ላይ ከፍተኛ ውድመት ማድረሱንም ሜጀር ጀነራል መሐመድ ተሰማ ገልጸዋል። ህግን የማስከበር ተልእኮ ታርጌት የሚያደርገው ያው ጁንታውን ከሃዲ ቡድን ነው። ይሄን ከሃዲ ቡድን ታርጌት ተደርጎ የሚደረገው ህግ ማስከበር እንቅስቃሴ ደግሞ ሰላማዊ ህብረተሰብ እንዳይጎዳ ከፍተኛ ጥንቃቄ የተደረገበት ነው እየተከናወነ ያለው። በምዕራብ በኩል በአሁኑ ሰዓት ሽሬ እና አካባቢው ሙሉ በሙሉ በወገን ቁጥጥር ስር ውሏል። ሸራሮ አዲነብሪት መስመር በመካከል ላይ ያሉት ስትራቴጂክ ቦታዎች ላይ ከፍተኛ መከላከልና ከአሁን በፊት በደረግ ጊዜም ድል የተቀናጀባቸው ቦታዎች የተዘመረላቸውም ስለሆኑ እነዛም ቦታዎች በጣም አጠናክሮ ነው የነበሩ። ሰራዊታችን በከፍተኛ ኃይል ላይ የተኩስ የበላይነት እዛ የመሸገውን ኃይል በመቀጥቀጥ ቀጥሎ በጥልቀት እስከ ሽሬ ያለው ኃይል በመምታት ሽሬን ሙሉ በሙሉ ተቆጣጥሮ በወገን ኃይል ስር ነው ያለው በዚህ ሰዓት። ሌላው በምስራቅ አቅጣጫ ያለው ራያ ሙሉ በሙሉ በወገን ቁጥጥር ስር ሆኖ አላማጣ እነባላ እነጨርጨር እና በዛ ከ ያሉት ስትራቴጂክ ቦታዎችን ሙሉ በሙሉ በመቆጣጠር መሆኑን ተቆጣጥሮ ወደ መቀሌ አቅጣጫ የማጥቃት ስራውን ጀምሮ ነው ያለው። በእነዚህ ቦታዎች ላይ ሰራዊታችን ከፍተኛ ድሎችን አስመዝግቧል። ወደፊት ቀሪውን ግዳጅ ለመፈጸም ደግሞ በጣም ወሳኝና መሰረታዊ ናቸው እነዚህ ቦታዎች። ራያ ሙሉ በሙሉ ነጻ ወጥቷል ማለት እንችላለን? እንግዲህ ራያ እነዚህ ቆላማ ቦታዎቹ ዋጃ ጀምሮ እነባላ እነጨርጨር ወደ መሆኒ ዙሪያና በዋናው መስመር ደግሞ ካላማጣ እስከ መሆኒ አቅጣጫ ያለው እጅግ በጣም ሰፊው የራያ ኤሪያ ነው። ስለዚህ ወደ ግራ በኩል ኮረምና ከሰቆጣ ጋር አዋሳኝ የሆኑ ገዢ መሬቶች አሉ እንላቸው። እነዚህን ተቆጣጥረናል። አሁን ማጥቃቱ ወደፊት እየቀጠለ ስለሆነ እና ሁለት ህወሓትም ሰላማዊ ዜጎች ላይ ተፈጸመ ነው በሚል ወቀሳ አቅርቧል። የብሔር ኃይሉስ እንቅስቃሴ አጠቃላይ ሁኔታ ምን ያህል ህወሓትን እያዳከመ ነው ማለት እንችላለን? የኢፌድሪ አየር ኃይል ከመጀመሪያው ጀምሮ እስካሁን የተመረጡ ወታደራዊ ታርጌቶችን በሚገባ እየመታ ነው ያለው። የነዛ ታርጌቶች መመታት ደግሞ ለአጠቃላይ የምድር ኃይሉ የኦፕሬሽን ደብስ ወሳኝ ሚና እየተጫወተ ነው ያለው። እነሱ የሚሉትን ነገር አሁን እዚህ
መግለጹ ጊዜ ማባከን ነው የሚሆነው እንጂ መጀመሪያ የፌደራል ኃይል በትግራይ የአየር ክልል መውረር አይችልም ነው ሲሉ የነበረው። በሩ ያለምንም ተቃውሞ ታርጌቶችን መምታት ሲጀምር ደግሞ የአርሶ አደር ማሳዎች ላይ ነው የጣለው የሚል ነው የነበረው። ከዛ ተጨባጭ ታርጌቶቻቸው እየተመታ ሲሄድ ደግሞ ሲቪላያኖችን መደብደብ ጀምረዋል ነው። ስለዚህ እነሱ ለምን ለማደናገሪያ የተጠቀሙት እንጂ ወሳኝ የሚባሉ ጁንታው የሚጠቀምበት የሎጂስቲክስ ነጥቦች፣ ዲፖዎች፣ የጦር እና የተተኳሽ ግምጃ ቤቶች፣ የማዘዣ ጣቢያዎች፣ የእነሱ ከፍተኛ የተኩስ ክምችት ቦታዎች ናቸው ታርጌቶቹ። እነዚህ ደግሞ በሚገባ እየመታ ነው ያለው። እስካሁን ድረስ ከእነዚህ ኢላማዎች ውጭ የህብረተሰቡንና ሲቪላያን ተቋማትን ታርጌት ያደረገ ድብደባ አልተካሄደም። አንድ መታወቅ ያለበት አሁን የፌደራል ኃይል ይህን እንደማያደርግ ስለሚያውቁ እነሱ በአሁኑ ሰዓት ወደ ማህበራዊ ተቋማቶች እና የእምነት ተቋማት አካባቢ ላይ በመሸሸግ አየር ኃይል በሚወስደው እርምጃ የፖለቲካ ትርፍ ለማግኘት የተከተሉት ስልት አለ። ይህም ሆኖ ግን የአየር ኃይል የተነጠሉ ታርጌቶችን ብቻ እንጂ እስካሁን ያደረገው ነገር የለም የህዝብ ተቋማት። አንድ ሁለተኛው ነገር እነዚህ ያደረጋቸው የአየር ድጋፎች ደግሞ ለምድር ኃይሉ ከፍተኛ ፋይዳ ያላቸውና ጠላትንም በከፍተኛ ደረጃ ያሳመሙ ታርጌቶች መሆናቸውን ነው መግለጽ የሚቻለው። በመጨረሻ ሜጀር ጀነራል መሀመድ፣ በምርኮ የተያዙ የትግራይ ልዩ ኃይል አባላትና ሚሊሻ ምግብ ካገኙ 4 ቀን የሆናቸው ከዛም በላይ ያለፋቸው እንደሆነ በጣም የተጎሳቆሉ ናቸው። እነዛ ቦታ አካባቢዎችም እንደዚሁ ህብረተሰቡ ምግብ እያገኘ እንዳልሆነ ነው የምንሰማው። እና እንደው ከዚህ አንጻር ምን እየተደረገ ነው? ሰብአዊ ቀውስ እንዳይፈጠር በወታደሩም ጭምር በተለይ በህወሓት ወታደሮች ላይ እንዲህ አይነት ነገር ይስተዋላል እና ምን እየተደረገ ነው ወደ ሰብአዊ ቀውስ እንዳይሸጋገር? እንግዲህ የእኛ የወታደሮቹ ስራ እነዚያን ታርጌቶች የማጥፋት ነው። በዋነኝነት የተሰጠን ግዳጅ አለ፣ ህግን የማስከበር ተልእኮ። በየሄድንበት ቦታ ላይ ይህን ኃይል መተን በምንቆጣጠራቸው ቦታዎች ላይ ህብረተሰቦች እጅግ በጣም ውስጥ ያለ እና በጁንታው የአፈና መዋቅር ስርዓት ውስጥ የነበረ ህዝብ መሆኑን በደስታ በተለያየ መልኩ ሰራዊቱ ሲያገኝ የሚያደርገው አቀባበል እና ሲያነጋግራቸውም ሰራዊቱ የሚገልጸው ህዝቡ ያ ነው። ስለዚህ ሰራዊቱ የቻለውን ያክል ከያዛቸው ስንቆች እያካፈለ ውሃ ለጠማው ውሃ እየሰጠ ለተቸገሩት እየረዳ እነዚያን ህዝባዊ ባህሪያቶችን አሁንም በዛ ኦፕሬሽን ኤሪያ ላይ እየፈጸመ ነው ያለው። እጅ ለሰጡትና ለተማረኩትም የጁንታው ታጣቂዎች ወገኖቻችን ናቸው። በተሳሳት ዓላማ ቢሰለፉ ቢያንስ የምግብ አቅርቦቱ ህክምና እና የእነሱን ፋሲሊቲ አቅም በፈቀደ መጠን እየተሟላ ነው ያለው። አይታችሁ ከሆነ በሚዲያም እየገለጹ ነው ያለው በ2-3 ቀናችን ምግብ እዚህ መብላት ችለናል፣ እዚህ ከመጣን ነጻነት ተሰምቶናል የሚል ከፍተኛ የሆነ መልእክቶች እያስተላለፉ ነው ያሉት።